የአድዋ ድል ከማንነት ባሻገር ኢትዮጵያዊነትን ያገዘፈ የመላው ኢትዮጵያውያን አሻራ ያረፈበት የድል ታሪክ በመሆኑ ሁሉም ማውቆት ሊሰራበትና ሊኮራበት እንደሚገባ ተገልጿል። 128ኛው የአድዋ ድል መታሰቢያ ቀንን በማስመልከት የዲላ ዩኒቨርሲቲ ምሁራንና ተጋባዥ እንግዶች አድዋ ለዘላቂ ሰላምና ለጠንካራ ሀገረ መንግስት በሚል መሪ ቃል የምክክር መድረክ በዲላ ዩኒቨርሲቲ አካሂደዋል። የአድዋ ድል ለኢትዮጵያ ብቻ ሳይሆን ለመላው አፍሪካውያን ነጻ መውጣት ለፓን አፍሪካኒዝም መመስረት ፈርቀ ዳጅ መሆኑን የተናገሩት በዲላ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዝዳንት ዶክተር ታምራት በየነ ናቸው። ኢትዮጵያውያንን ብቻ ሳይሆን አፍሪካውያንን ያዳነ አፍሪካውያንን ብቻ ሳይሆን መላው ጥቆች እኛ እኩል ነን፣ እኛ መዋጋት እንችላለን፣ እኛ ራሳችንን ማስከበር እንችላለን እንድሉ ትልቅ ፈርቀ ዳጅ በዓል ነው። ልዩነትን በማስወገድ የአንድነት የመተባበርና ያለመሸነፍ እሴትን ያነገበው የአድዋ ድል የነጻነታችን ምስክር ነው ያሉት ዶክተር ታምራት ዳግም ታሪክ ልንሰራ ይገባል ብለዋል። በምክክር መድረኩ አድዋ ለዓለም ጭቁን ህዝቦች ያጎናጸፈውን ነጻነትና ያስገኘውን ትሩፋት የዳሰሰ ጽሑፍ ያቀረቡት በዲላ ዩኒቨርሲቲ የታሪክ ምሁሩ ዶክተር አብዱ መሐመድ የአድዋ ድል ቅኝ ተገዢ ለነበሩ የአፍሪካ ሀገራት ነጻ መውጣት ጉልበት እንደሆናቸውም ተናግረዋል። አድዋ ኢትዮጵያ ብቻ ሳይሆን የመላው ጥቁር ህዝቦች ድል መሆኑን ይሄ ደግሞ ፓን አፍሪካኒዝምን በተግባራዊ ደረጃ ከአትላንቲክ ማዶ ወደ አፍሪካ ድረስ መጥቶ በሂደትም በ1960 አብዛኞቹ የአፍሪካ ሀገራት ነጻ እንዲወጡ የራሱን አስተዋጽኦ አድርጓል። የመላው ጥቁር ህዝቦች ታሪክ የሆነው አድዋ ድል በሰፊው በማስተዋወቅና እሴቱን በመውሰድ የተጀማመሩ ተግባራትን አጠናክሮ ለማስቀጠል ከዘረኝነት ከመከፋፈል በመውጣት አዲስ የአእምሮ ውቅር አዲስ አስተሳሰብ በመገንባት በጋራ መቆም እንደሚገባ ነው ዶክተር አብዱ መሐመድ የገለጹት። ከመድረኩ ተሳታፊዎች መካከል በዲላ ዩኒቨርሲቲ የታሪክና ቅርስ አስተዳደር መምህሩ አቶ ገመቹ ኦላኒና ዶክተር ያረጋል ሙሉ የአድዋ ድል ከማንነት ባሻገር ኢትዮጵያዊነትን ያገዘፈ የመላው ኢትዮጵያውያን አሻራ ያረፈበት የድል ታሪክ በመሆኑ ሁሉም እኩል አውቆት ሊሰራበትና ሊኮራበት እንደሚገባም ተናግረዋል። በመድረኩ የተለያዩ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የዩኒቨርሲቲው ምሁራንና ጥሪ የተደረገላቸው እንግዶች መሳተፋቸውን የዘገበው የጌዲኦ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው።